ስም ኣብ ወመንፈስ ቅዱስ አሃዱ አምላክ አሚን እንደምንዋላችው እንደምንሰነበታችሁ! ምህረቱ ብዙ የሚሆን በቸርነቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን ተከታታይ የትምህርታችን ርእስ የማርቆስ ወንጌል ትርጓሜ የሚል ነው እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የዘጠነኛውን ቀን ትምህርት እንጀምራለን የማርቆ ሶንጌል ምዕራፍ አንድ ቁጥር አራት ላይ ያለውን በጸሎት መንፈስ ሆነን እናነባለን የማርቆ ሶንጌል ምዕራፍ አንድ ቁጥር 21 ወደ ክፍርና ሆምም ገቡ ወዲያውም በሰንበት ወደ ምኩራብ ገብቶ አስተማረብ እንደ ባለስልጣን ያስተምራቸው ነበር እንጂ እንደ ጻፎች አይደለምና በትምህርቱ ተገረሙ በዚያን ጊዜም በሙኩራባቸው እርኩስ መንፈስ ያለበት ሰው ነበረ እርሱም የናዝሬቱ ኢየሱስ ሆይ ከአንተ ጋር ምን አለን ልታጠፋን መጣህን ማን እንደሆነ አውቅ ያለው የእግዚአብሔር ቅዱሱ ብሎ ጮኸ ኢየሱስም ዝምበል ከእርሱ ውጣ ብሎ ገሰጸው ርኩሱም መንፈስ አንፈራገጠውና በታላቅ ድምፅ ጮሆ ከእርሱ ወጣ ሁሉም ይህ ምንድር ነው በሥልጣን ርኩሳን መናፍስትን ያዛል እነርሱም ይታዘዙለታልና ይህ አዲስ ትምህርት ምንድን ነው ብረው እስኪጠያየቁ ድረስ አደነቁ ዝናውም ወዲያው በየስፍራው ወደ ገሊላ ዙሪያ ሁሉ ወጣ ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን ያንተ ፀሐይ አይጠልቅም፣ ያንተ መቅረዝ አይጠፋም ያንተ ተስፋ አይጨልምም ያንተ ፍቅር አይበርድም ያንተ ህልውና ለዘላለም ጸንቶ ይኖራል በእውነት እናመሰግናሃለን ጌታ ሆይ ሁሉ ቢያደናግረን አንተን ስናይ እንረጋጋለን ሁሉ ቢያሸብረን አንተን ስንሰማ ሰላም እናገኛለን ረፍታችን የህይወት ምንጫችን አንተ ስለሆንክ ክናመሰግንሃለን በመዳሰስ የዳሰስከን ራቁትነታችንን በጸጋህ የሸፈን ክልን አምላክም አባትም ወዳጅም ዘመድም መሆናችኋለሁ ብለ በቃል ኪዳን የቀረብከን አምላክ ምስጋና ለስም ይሆን ይህን ገበታ የዘረጋ በዚህ በክፉ ዘመን ቋያው በሚንቀለቀልበት እሳቱ አልጠፋ ባለበት ዘበን ደግሞ ለእኛ በለምለም መስክ መሰማራት ከጥሩ ውሃ መጠጣት ስለሆነልን እናመሰግንሃለን ጌታዊ አንተ ከሚታየው ከሚሰማው በላይ ካገኘነውም ካጣነውም ነገር በላይ ስለሆንክ ተመስገን ጊዜውን ተረከብ ስፍራውን እዘዝበት በአንድ በታችን በልቦናችን አንተው ሰልጥንበት በምንሰማው ቃል ሀገራችን ኢትዮጵያ እንድትባረክ ህዝቧ ሰላም እንዲያገኝ በዚች ሰዓት በረሃብ አለንጋ የሚገረፉ በጦርነት እሳት ውስጥ የሚያልፉ ወገኖቻችን ሁሉ ሰላም በረከት እንዲሆንላቸው እንማጸንሃለን እንደ ቸርነት እንደ ቃል ኪዳን አንተ አሻግረን በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላ አሚን የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን የትምህርታችን ርዕስ የማርቆስ ወንጌል ትርጓሜ የሚል ነው ባለፈው ሳምንት የማርቆስ ወንጌል ምዕራፍ አንድ ከቁጥር 16 እስከ 20 ያለውን ለማየት ሞክረናል የደቀ መዛሙርቱን ጥሪ ተመልክተናል እግዚአብሔር በመጀመሪያ ሰው ለመሆን ይጠራናል እግዚአብሔር በሁለተኛ ለመዳን ይጠራናል እግዚአብሔር በሶስተኛ ለደቀ መዝሙርነት ይጠራናል ሰማይና ምድር ሁሉ ጥሪ ደርሶት ነው የመጣው አምላካዊ ግብዣ ናብሎት የመጣ ነው እኛም በተፈጥሮ ሰውነትን መርጠን ሳይሆን ሰውነት ተመርጦልን ነው ወደዚህ ዓለም የመጣ ነው የእኛ የጥሪ ሰዓታችን ይሄ ዘመን ነበረ የኛ የጥሪ ስፍራችን ይሄ ሀገር ነበረ የኛ የጥሪ መንገዳችን እነዚህ ቤተሰቦቻችን ነበሩ እግዚአብሔር በመረጠልን ዘመን በመረጠልን ሀገር በመረጠልን ቤተሰብ ብሩክ ነው ህይወት የኛ ምርጫ አይደለችም እግዚአብሔር ታላቁን ውሳኔ ሰው መሆንን መርጦልናል እግዚአብሔር የዘላለም ህይወትን መርጦልናል የህይወታችን መግቢያና መውጫ በእርሱ እጅ ከሆነ ለዕለት ኑሯችን ፈቃድ ይሁን ማለት ቸገረን የህይወታችን መግቢያ የህይወታችን መውጫ በእርሱ እጅ የተያዘ ከሆነ መፈጠራችን ማለፋችን በእርሱ እጅ ከሆነ ለዕለት ኑሯችን ፈቃድ ይሁን ማለት ምን ቸገረን ፈቃዱን የምትታገል ነፍስ ሰላም እየራቃት ይመጣል የክርክር ሁሉ ማብቂያ የገባንና ያልገባን ነገሮች ሁሉ የእንቆቅልሹ ፍቺ ፈቃድ ይሁን ማለት ነው ያለ እግዚአብሔር ፈቃድ የተሰጠንም የሚወሰድብንም የለም የእግዚአብሔር ፈቃድ በሰማይ በምድር የጸና ነው ሁላችን ሰማይን እንመኛለን የደስታ ሀገር ስለሆነ ከገቡ መውጣት ካገኙ ማጣት ከተደሰቱ ማዘን ከከበሩ ውርደት ከተሾሙ ሽረት ስለሌለበት ሰማይን እንመኛለን ሰማይ ደስታ ነው ሰማይን ደስታ ያደረገው ሙሉ በሙሉ የእግዚአብሔር ፈቃድ ስለጸናበት ነው ሰማይ ወደ ቤታችሁ እንዲመጣ ትፈልጋላችሁ ሰማይ ወደ ኑሯችሁ እንዲመጣ ትፈልጋላችሁ ሰማይ ወደ አገልግሎታችሁ እንዲመጣ ትፈልጋላችሁ የፈቀድከው ይሁን በሉ ያለ እግዚአብሔር ፈቃድ የሚሰጠንም የሚወሰድብንም ነገር የለም እሱ ከልክሎ የሚሰጠን እሱ ሰጥቶ የሚነሳን ማንም የለም ስለዚህ ከሰዎች ጋር ያለን ክርክር ሁሉ ከንቱ ነው አወርሱ በተፈጥሮ ጠርቶናል አምላካዊ ግብዣ ደርሶን ሰው ሁነናል ሰው መሆን በራሱ ክብረት ነው ሰው መሆን በራሱ ልዕልና ነው ሰው መሆን በራሱ የማይጠፋ ብርሃን ነው እግዚአብሔር ለሰው ዘለዓለማዊነትን ሰጠው ይሄ ዘለዓለማዊነት መነሻ ያለው መድረሻ ግን የሌለው ነው የእግዚአብሔር ዘለዓለማዊነት የባህርው ስለሆነ መነሻም መድረሻም የሌለው ነው ሰው ጻድቅ ቢሆን ሀጥ ቢሆን የጀመረው ህልውናው ለዘላለም ይቀጥላል አለም በገነት ለዘላለም በሲወል ይቀጥላል ለዘላለም በገሃነ መሳት ለዘላለም በመንግስተ ሰማያት ይቀጥላል የሰው ህልውና መጥፋት የለበትም የተለኮሰው የህይወት መብራት ለዘላለም አይጠፋም ለዚህ ነው ከማይጠፋ ዘር የተወለዳችሁት የተባል ነው ዛሬ በምድር ላይ የምንጠራው ዘር ሁሉ የሚጠፋ ነው የምንጠራው ቋንቋ ሁሉ በሰማይ አይነገርም በሰማይ ያለው ዘር እንደገና መወለድ ነው ቋንቋውም ፍቅር ነው አዎ የሰውነት ጥሪ ደርሶን መተናል የምትኖሩበት ዓላማ ጠፍቷችሁ ሊሆን ይችላል ያለ ዓላማ ግን አልተፈጠራችሁ ወላጆቻችሁ በእናንተ ላይ ካላቸው አላማ ይልቅ እግዚአብሔር በእናንተ ላይ ያለው አላማ ይበልጣል ሰው መሆን ጥሪ ነው ሰው መሆን ዋጋ አለው ሰው ማለት የማይታየው እግዚአብሔር የሚታይ ፎቶግራፍ ማለት ነው ሰው ማለት እግዚአብሔር የሚነግስበት እግዚአብሔር የሚከብርበት ምድራዊ ኪሩብ ነው እግዚአብሔር ከሰማይ ወደ ምድር ሲመለከት ያደጉ ከተሞችን አይደለም ያየው የሰው ልጅ ነው እግዚአብሔር ጉዳዩ ከኛ ጋር ነው እግዚአብሔር በምድር ላይ ያስቀመጠው ሰውን ብቻ ነው ሌሎቹ ለሰው የተፈጠሩ ነገሮች ናቸው ከኛ ጋር ዘላለማዊ ጉዳይ ያለው እግዚአብሔር ብቻ ነው አዎ የሰውነት ጥሪ ደርሶናል ሁለተኛው የመዳን ጥሪ ደርሶናል በቅዱስ ጳውሎስ አነጋገር በሀዲስ ኪዳን አተረጓጎ መዳን ማለት እንደገና መፈጠር ነው እግዚአብሔር ከሰው አለመኖር መኖርን ጀመረ እግዚአብሔር ከሰው ምውትነት ደግሞ ህይወትን ጀመረ እርሱ ለሞተው ህይወት መስጠት የሌለውን እንዳለ አድርጎ መጥራት ይቻለዋል አርብ ቀን ከመፈጠራችን በፊት አልነበርንም የሌለውን እንዳለ አድርጎ መጥራት የሚችለው እግዚአብሔር ካለመኖር ወደ መኖር አመጣን ለሙታን ህይወት የሚሰጥ እግዚአብሔር በልጁ በኢየሱስ ክርስቶስ ህይወት ሰጠን መዳን እንደገና መፈጠር ነው እግዚአብሔር በመስቀል ላይ ያከናወነልን ነገር ጥገናዊ ለውጥ አይደለም ከሞት ወደ ህይወት መሸጋገር ነው እንደገና መፈጠር ነው አዲስ ሰው መሆን ነው አዲስ ነን አዲስ ኪዳን ማለት አዲስ ሰው ማለት ነው እግዚአብሔር በኪዳን ፍቅር አደሰ ቃል ኪዳን ከአንደኛው ወገን ቢጎድል ከአንደኛው እንዲ ሞላ የሚሰጥ ነው ከእኛ ሲጎድል ከእግዚአብሔር እንዲ ሞላ እግዚአብሔር በቃል ኪዳን ፍቅር ወደኛ መጣ አዎ ደስ የሚለን በማንተወው እግዚአብሔር አይደለም በማይተወን እግዚአብሔር ነው እኛ ስንናወጥ እሱ ቢናወጥ ኖሮ እኛ ከካድን ቆይተናል እኛ ከጠፋን ቆይተናል እኛ ከእግዚአብሔር ከተለየን ቆይተናል ባለመናወጥ ህልውና ባለመታጣት ህልውና የሚወደን እግዚአብሔር ብሩክ ነው የመዳን ጥሪ ሶስተኛው ምን አለ የደቀ መዝሙርነት ጥሪ አዎ የሰውነት ጥሪ አርብ ቀን ከጭቃ ተሰርተን ከጭቃነት በመንፈሱ ተነሳን ጭቃን ህያው የሚያደርግ የእግዚአብሔር መንፈስ ነው ኑሯችን ግኝታችንም ኑሯችንም ጭቃ ነው ጭቃ ታጥቦ አይጠራም አፈር ቢያጥቡት አይጠራም ሰው ከአፈር የተሰራ ቢያጥቡትም አይጠራ ይባላል እግዚአብሔር መንፈስ ግን ለዛ ለአፈር ህያውነት ሰጠው የአፈር መንግሥተ ሰማያትን መውረስ የሚችል የትንሣኤ አካል ይለብሳል ይሄ አፈር ስጋ በትንሣኤ አዲስነትን ተላብሶ የዘላለም ደስታን የሚቋቋም ሁኖ መንግሥተ ሰማያት ይገባል ክብር ምስጋና ለእርሱ ይሆን የእኛን ስጋ የለበሰው በአብና በመንፈስ ቅዱስ መካከል በዙፋን አለ ከመሬት በታች የተፈረደበት የሰው ልጅ ከመላእክት በላይ ተቀመጠ አዳም አፈርነ ወደ አፈር ትመለሳለ የተባለ ከመላእክትና ከመናብርት ከስልጣናት በላይ ገኖ በዙፋን ላይ ተቀመጠ እርስ ለደቀ መዝሙርነት ጠርቶናል ሰው በሰውነት ጥሪው ፈቃዱ አልተጠየቀም በድህነት ጥሪው የማመን ግዳጅ ተጥሎበታል ምክንያቱም ልትድን ተወዳለህን ስለሚል አስፈቅዶ የሚያድን አምላክ ስለሆነ ከብዙ ክፉ ነገሮች ማምለጥ ስለሚፈልግ ሰው መዳንን እንቢ አይልም ራስን መካድ ስላለበት ግን የደቀ መዝሙርነትን ጥሪ ይሻይል በደቀ መዝሙርነት ጥሪ ውስጥ የሚጎዳንን አይደለም የምንተው የሚጠቅመንን ነው ከመልካምና መልካም አወዳድረን ክርስቶስ የሚበልጠው መልካምነት ነው ብለን ለእርሱ የምናድርበት ነው ደቀ መዝሙርነት የመስዋይትነት ህይወት ነው ባንገት ከረባት ስጠብቁ ባንገት ላይ ሰይፍ የሚንጠለጠልበት ነው ቁማችሁ በአውደ ምህረት በአትሮኖንስ ላይ መስበክን ስጠብቁ እንደ ጴጥሮስ ቁልቁል የምትሰቀሉበት ነው ደቀ መዝሙርነት የመስዋይትነት ህይወት ነው ሞልቃቆች የደቀ መዝሙርነትን ጥሪ ሊያሟሉ አይችሉም ከሳው ጠቆርኩ እያሉ የእኔነት አምልኮ ያለባቸው ሰዎች ለደቀ መዝሙርነት ጥሪ ብቁ አይሆኑም መስቀል የማይሸከም ራሱን የማይክድ ሰው ለደቀ መዝሙርነት ጥሪ ሙሉ አይሆንም ሁሉን ትተው ደቀ መዛሙርቱ ተከተሉት እኛ ሁሉን ይዘን መከተል ምንፈልገው አዎ ጥሪ ደርሶናል ጥሪያችንን አላስተዋል ይሆናል እንጂ ሁላችንም ተጠርተናል ሌትና ቀን የምንሮጥለት የዚህ ዓለም ኑሯችን እምንደክምላቸው የዚህ ዓለም ወገኖቻችን በሰማይ ሚዛን የሚደፉ አይደሉ ጽድቃ አክሊል የምናገኘው በደቀ መዝሙርነት ሁላችን ነው ዛሬ የቅፍርና አሁን ማገልግሎት እንጀምራለን በማርቆስ ሆን እንጌ ከምዕራፍ አንድ እስከ ምዕራፍ ዘጠኝ የቅፍርና ሆም አገልግሎት የገሊላ አገልግሎት የሰሜን አገልግሎት ያለበት ነው እስራኤል ሶስት ጠቅላይ ግዛቶች አሏት ሰሜኑ ገሊላ ይባላል መካከሉ ሰማሪያ ይባላል ደቡቡ ይሁዳ ይባላል መቅደሱ ያለው በይሁዳ በኢየሩሳሌም ነው ሰማሪያ ቅይጥ ህዝቦች የሚኖሩበት ነው ገሊላ የሁሉ መኖሪያ ናት ጌታችን ኢየሱስ ክርስቶስ የመወለዱ ብስራት የተሰማው በናዝሬት በገሊላ ነው በሰሜን ነው ያደገውም በናዝሬት ነው ናዝሬት ዝቅተኛ ኑሮ ያላቸው ችምችም ያሉ መንደሮች የድሆች ቤቶች እርስ በርሳቸው ተደጋግፈው የቆሙ ጎጆዎች ያሉበት የምስኪኖች መንደር ነው ከችግሩ የተነሳ የአመፀኛና የዘራፊ ከተማ ነው የኃጢአተኞች ወዳጅ ኢየሱስ ክርስቶስ በኃጢአተኞች ከተማ በናዝሬት አደገ የናዝሬቱ ኢየሱስ ተብሎ ሲጠራ አላፈረባቸው ክብር ምስጋና ለእርሱ ይሁን ከናዝሬት መልካም ወጣ እርሱ ተስፋ ለተቆረጠባት ከተማም ስማዳሽ ነው ክብር መላሽ ነው የናዝሬቱ ኢየሱስ እጅግ ክፉ ከሆኑት ከናዝሬት ሰዎች መካከል የመልካሞች መልካም ኢየሱስ ክርስቶስ ወጣ ሁሉ ስለ እርሱ ይወደዳሉ ነቢያት ቢወደዱ ስለ እርሱ ትንቢት ተናግረው ሐዋርያት ቢወደዱ እርሱን ሰብከው ሰማይታት ቢወደዱ ስለ እርሱ ሙተው ደናግል ቢወደዱ ስለ እርሱ መን ነው እመቤታችን ብንወዳት እርሱን ወልዳ እርሱ ግን ስለ ራሱ ይወደዳል የናዝሬቱ ኢየሱስ በገሊላ በሰሜን አደገ እርሱ ኃጢአትን ይጠላል ኃጢአተኞችን ግን ይወዳል እኛ በተቃራኒው ኃጢአትን እንወዳለን ኃጢአተኞችን እንጠላለን እርሱ የኃጢአተኞች ወዳጅ ነው እርሱ ኃጢአተኞችን እሚያያቸው እንደ ተመላላሽ ታካሚዎቹ ነው አይቀየማቸውም አይታዘባቸው ያየውን አያሳይባቸው የሰማውን አያሰማባቸው ከባቴ አበሳ ነው ጉድን ሸፋኝ ነው አዎ ቅዱስ ማርቆስ የገሊላ አገልግሎቱን ዘጠኝ ምዕራፍ ነው የሰጠው የገሊላ አገልግሎቱን በሚመለከት ከቁጥር 21 ይጀምራል በቅፍርናሆም የነበረው አገልግሎት ቅፍርናሆም ማለት የናሆም መንደር ማለት ነው የነብዩ የናሆም የትውልድ ከተማ ነበረች ቅፍርናሆም እግዚአብሔር በወጀቡ ውስጥ መንገድ አለው ያለው ናሆም እግዚአብሔር በማይበል ውስጥ መንገድ አለው ያለው ናሆም በርሱ ከተማ ላይ ኢየሱስ ክርስቶስ ተገኘ የማዕበሉ ካፒቴን የሞገዱ አዛዥ እርሱ ሲናገር ወጀብ ጆሮ ያለው የሚሰማው የሚታዘዝለት ኢየሱስ ክርስቶስ በቅፍርናሆም አገልግሎቱን ጀመረ ነቢዩ ናሆምን የላከ በናሆም የትውልድ መንደር አገልግሎት ጀመረ አገልጋዮቹን እየላከ ያስገድላል ያሳርዳል እንዳይሉት እርሱ የአገልግሎቱ ባለቤት ለአገልግሎት ዋጋ ለመክፈል መጣ የቅፍርናሁም አገልግሎት ወደ ቅፍርናሆምም ገቡ ወዲያውም በሰንበት ወደ ምኩራብ ገብቶ አስተማረ የአይሁድ ሰንበት ከአርብ ምሽት እስከ ቅዳሜ ምሽት ከ42 ሰዓት እስከ ቅዳሜ ማታ 12 ሰዓት ያለው ነው በአይሁድ አቆጣጠር በጥንተ ተፈጥሮ አቆጣጠር ለሊት ይቀድማል ቀን ይከተላል በምኩራብ በሰንበት ይላል ሰንበት የእግዚአብሔር ቀንናት ሰንበት የኦሪት ትእዛዝ አይደለችም በኦሪት ትእዛዝ እንደገና አጽንኦት ተሰጣት በአስርቱ ትእዛዛት አጽንኦት ተሰጣት ሰንበት በዘጻት ሀያ ላይ በአስርቱ ትእዛዛት ውስጥ ብናገኛትም መገኘዋ ግን ኦሪት ዘፍጥረት ምዕራፍ ሁለት በጥንተ ተፈጥሮ የማይደክመው እግዚአብሔር ስድስት ቀን ፈጥሮ በሰባተኛው ቀን አረፈ ተባለ ሰንበት የእግዚአብሔርን ስራ የምናደንቅበት ነው ሰንበት ለረጅሙ የህይወት ጉዞ እስትንፋስ የምንወስድበት ነው የሰው ኑሮ ምዕራፍ ከሌለው ባጭር ይቀጫል ሰንበት ከመንፈሳዊነት ጋር ብቻ አይደለም። ከህልውና ጌታ የያዘ ነው የማያርፉ ሰዎች ህይወትን በየምዕራፍ የማይኖሩ ሰዎች ለጥቂት ጊዜ ሊሮጡ ለጥቂት ጊዜ ሊሳካላቸው ይችላል ለዘላለም ግን ይቆማሉ ምክንያቱም እግዚአብሔር ህይወትን ሲያቀናጃት በሰባተኛው ቀን እንድታርፍ አድርጎ ነው ተፈጥሯችንን እምንንከባከበው የተፈጥሮን ህግ በማክበር ነው ሁልጊዜ ጊዜ መሮጥ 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 ሁል ጊዜ አውታታ መሆን ተገቢ አይደለም በግድ ከምናርፍ በፈቃድ ማረፍ ይሻላል ሀያ 30 አመት በበሽታ ቤታቸው ያረፈው እግዚአብሔር የሰጣቸውን ሰንበት እግዚአብሔር የሰጣቸውን የኑሮ ድልድይ የህይወት ድልድይ ቢያከብሩ ግን በእውነት ይህንን ዓለም በምሬት ሳይሆን በደስታ ይሻገሩት ነበረ ተፈጥሮ ራሱ ቀይ መብራት የሚያበራበት ጊዜ አለ በግድ ከምትቆሙ በፈቃድ ብትቆሙ እያረፋችሁ ብትጓዙ ህይወት ደስታ ይሆንላችኋል ወገኖቼ ዓለም እንኳን ለእናንተ ለንጉሱም አልሞላለትም ዓለም ቁጥር ነው ሞልቶ አልቆ አያውቅም በህይወት ላይ ትልቁ ባለጠግነት በህይወት ላይ ትልቁ ባለጠግነት ከሚኖረኝ ያለኝ ይበልጣል ማለት ነው እግዚአብሔር እርካታችንን ውሳኔ ላይ እንጂ ቀጠሮ ላይ አላስቀምጠው መርካት ውሳኔ ነው መደሰት ውሳኔ ነው በዓለም ላይ የሚያስደስት ነገር የለም የሚያረካ ነገር እሰጣለሁ ብሎ ቃል አልሰጠንም ስድስት ቀን ሰርተን በሰባተኛው ቀን የምናርፈው ባንሰራም እግዚአብሔር እንደሚያኖር እንድናምን ነው ስድስት ቀን ሮጦ ያልሞላለት ሰው በሰባተኛው ቀን በመውጣቱ ምን ሊያተርፍ ይችላል በዓለም ላይ ብዙ ሯጮች ነበሩ እግዚአብሔርን ግን የቀደሙ የሉ ብዙ ሯጮች ነበሩ እግዚአብሔርን ግን የቀደሙ የሉም አዎ ሀዲስ ሰው እንድትሆኑ ታድሳችሁ ህይወትን ተግባርን ሩጫን ራእይን በቀጣይ ቀን እንድትጀምሩ እግዚአብሔር ሰንበትን ስጦት አድርጎ ሰጣችሁ የሰንበት ትእዛዝ በፍቅረ እግዚአብሔር ስር ነው ያለው ፍቅር ለሚያፈቅረው ጊዜ ይሰጣል እግዚአብሔርን እናፈቅር ከሆነ ጊዜ እንሰጠዋለን በሰንበት ከእግዚአብሔር ጋር ያለን የፍቅር ቀጠሮ ነው ይሄንን ቀጠሮ ልናስነካው አይገባም ገንዘባችሁ እንዲባረክ ታወጣላችሁ ዘመናችሁ እንዲጨመር ሰንበት ማክበር አለባችሁ የተማርነውን ትምህርት የምንተረጉምበት ነፃ ቀን ካለ ሰንበት ነው የታመመን ጠይቃለን የመጨረሻውን ቀን የቤት ስራ እንሰራበታለን በምኩራብ ተገኘ ጌታ ምን ለማድረግ ለማስተማር በሰንበት ያለው ስራ መፍታት አይደለም በሰንበት ያለው የስራ ለውጥ ነው የነፍስ ስራ ነው የሚሰራው ብዙ ሰው በሰንበት ወይ ማለት እፈልጋለሁ ይላል ሰንበት የተሰጠው ልብስ ሳንቀይር ሶፋ ላይ ተኝተን እንድንል አደለም ይሄው ተቀመጣችሁ እረፍት እኮ ነው ስምንት ሰዓት ትተኛላችሁ ረፍት እረፍት እኮ አልጠፋም በሰንበት የምናርፈው የእግዚአብሔርን ስራ በመስራት ነው በሰንበት የስራ ለውጥ ነው የምናደርገው ሰባት ቀን ሰጥቶ አንድ ቀን የሚጠይቅ አምላክ ለእሱ ደግሞ ያልታመንን ልጆች መሆን በእውነት የሚያሳዝን ነው ሰንበት የእግዚአብሔር ነው በጥንቱ አጠራር የጌታ ቀን ነው በሀገራችን በኢትዮጵያ እስከ ቅርብ ዓመታት ድረስ በሰንበት ምርቃት አይካሄድም በሰንበት ሰርግ አይካሄድም የኢትዮጵያ ትዳር የተረገመው በሰንበት ከጀመረ በሰንበት መሰረግ ከጀመረ ነው ይላሉ በአይሁድ ባህልም ሰርግ ማክሰኞና ሙስ ነው በኢትዮጵያ ባህልም ሰርግ በማክሰኞ በሐሙስ ነበር የሚውለው ለምን የጌታን ቀን ሰንበትላለ መንካት እግዚአብሔር የሚያከብሩትን ያከብራል ያከብራል ለእግዚአብሔር ያደረግነው ብቻ አይደለም ያደረግንበት ልቡ ይታያል ይታያል እግዚአብሔር ልብ አንባቢ ነው ቆጣሪ እንደሚያነቡ ባለሙያዎች እግዚአብሔር ልባችንን ያነባዋል የምኩራብ አገልግሎት የጀመረው ከባቢሎን ምርኮ በኋላ ነው እስራኤላውያን አንድ የአምልኮ ማይከል ነበራቸው በኢየሩሳሌም የነበረው የሰሎሞን መቅደስ በባቢሎን ሰባ ዓመት በግዞት ሲቀመጡ ግን አንድ አንድ ጸጋ ይዘው ተመለሱ በየሰበካው ከአምስት እስከ ሰባት ቤተሰብ ባለበት አንድ ምኩራብ መቋቋም ጀመረ ምኩራብ ማለት የአጥያ አገልግሎት ማለት ነው በምኩራብ መስዋዕት አያርግም በምኩራብ ቃል እግዚአብሔር ይነበባል ቃል እግዚአብሔር ይደመጣል ቃል እግዚአብሔር ይተረጎማል ራቢው ቡራኬ ሰጥቶ ህዝቡን ይሸኛል በየማለዳው የእግዚአብሔርን ቃል ይሰሙ ነበረ በየማለዳው መና ይለቅሙ ነበረ እስራኤላውያን የእግዚአብሔርን ቃል በመስማት በዚህ ታማኝ ነበሩ አሁንም አንድ በራቢ ስር ያለ አንድ ደቀ መዝሙር በአሁን ሰዓት እንኳ በእስራኤል ምድር ላይ ስምንት ሰዓት የእግዚአብሔርን ቃል ይማራል የሀገሩ መንግስት እስራኤል የቆመችው በእናንተ ጸሎት ነው ብሎ አይሰሩም አይዘምቱም ሌሎች ስጋዊ ተግባር አያከናውኑም ደሞዝ እየተከፈላቸው ይጸልያሉ የእኛ ሀገር የክርስቲያን ሀገር መናኝ መኖር ያልቻለበት ሀገር የመኖክስ የህልውና የሚቆረቁረን ሀገር ገዳማትን የምንዘርፍበት ሀገር ስም በቁም ሲከዳን እንደዚህ ታይቶ አያቅም ክርስትና እጅ ነስቶን ተሰናብቶን እየወጣን ያለው ሰዎች ዋጋ ከፍለው ክርስቲያን መሆን አልቻሉም በምድራችን ላይ መንነውም ሁሉን ትተውልንም መኖር አልቻሉም ወደ ቅብርናውም ገቡ ወዲያውም በሰንበት ወደ ምክራብ ገብቶ አስተማረ የምኩራብ አገልግሎት ጠባዩ ምንድን ነው ራቢው ወይም የምኩራቡ አለቃ አንድ እንግዳ የመጣ እንደሆነ ለንባብ ይጋብዘዋል እውቀት ያለው እንደሆነ ለትርጓሜ ይጋብዘዋል በምኩራብ የትህትና አገልግሎት ነበረ ለእንግዳው መጽሐፍ ይሰጠዋል እንግዳው አንብቦ ይተረጉማል አንድ ካህን የምንለው የእግዚአብሔርን ቃል የሚያነብ ያነበበውን የሚተረጉ መሆን አለበት እንደ ባለሥልጣን ያስተምራቸው ነበር እንጂ እንደ ጻፎች አይደለምና በትምህርቱ ተገረሙ የጻፎች አስተምህሮና የጌታ አስተምህሮ ልዩነቱ ምን ነበረ የጻፎች አስተምህሮ አዋቂንን ለመባል ለራስ ማስታወቂያ መስሪያ ነበረ የኢየሱስ አገልግሎት ግን የእናንተ ህይወት ይገደኛል የሚል ነበር ጻፎች የእውቀታቸውን ልክ ለማሳየት አንዱን ቃል በብራይሱ አንዱን ቃል በግሪኩ አንዱን ቃል በላቲኑ አንዱን ቃል በአረማይኩ እያሉ እገሌም ተደጉመዋል እገሌም እንዲህ ያብራረዋል ይላሉ ህይወት ጋር አይደርስም! ትምህርታቸው አንድ ቤተ መጽሐፍትን ያስተዋውቃል የማይሰብክ ትምህርት በእግዚአብሔር መንግስቱ ዋጋ የለውም የትኛውንም ፍልስፍና እንጠቀም የትኛውንም የትርጓሜ ስልት እንሂድ ቀራኒዮን የማያሳይ ወደ ሰው ልብ አድራሻ የማያደርግ ይሄ የእግዚአብሔር ምልክት አደለም እግዚአብሔር ቃሉን የሰጠን እንድንፈላሰፍበት ሳይሆን እንድንታከምበት ነው በሽተኛ ስለ መድኃኒት አይደለም የሚያጠናው ነው ነው የሚወጣው ያንን መድኃኒት መዋጡ እንጂ የሚያድነው ማጥናቱ አይደለም የጻፎች አስተምህሮ እንደኔ አተያይ እንደሚመስለኝ እነገሌ ራቢ እንደሚገልጹት የሚል መንቀዋለል ያለበት ነው የጌታ አስተምሮ ግን በስልጣን ነው የጻፎች አስተምሮ በነጠላ ሰረዝ እና በድርብ ሰረዝ የሚጓዝ ነው የክርስቶስ አስተምሮ ግን አራት ነጥብ ነው በላቲኑም በግሪኩም በብራይ ውስጡም ብትሄዱ ተፋቀሩ ነው እንደ ባለሥልጣን ያስተምራቸው ነበር እንጂ ነጻፎች አይደለምእና በትምህርቱ ተገረሙ ዛሬም በእግዚአብሔር አደባባይ ላይ በስልጣን የያስተምር ያስፈልጋል አለም እንዳትቀየመው አሳንሳ እንዳታየው የሚያንቀዋልል ሰው ሰውን ወደ ድህነት ማምጣት አይችልም አንዳንዶች በእግዚአብሔር አደባባይ ነው የሚቆሙት የእግዚአብሔርን ቃል ከማሳመን ቃሉ ላይ ጥርጣሬ ዘርተው ይወርዳሉ መድኃኒቱ የሚፈውሰው የሚወስደው በሽተኛ ባመንበት መጠንም ነው ያለ እምነት የሚወሰድ የእግዚአብሔር ቃል መድኃኒት ሊሆን አይችልም ማዋሃጃው ምንድን ነው ካል እምነት ነው ቃሉን በህይወታችን የምናገዝፈው ረቂቁን ቃል ተዳሳሽ መጽሐፍ የምናደርገው በእምነት ነው አሁን ሙተዋል በአሜሪካን ሀገር የታወቁ አንድ ሰው ነበሩ አንድ ሰባኪ እና ጋዜጠኛው አንድ ቀን ቀረበ እርስ ትልቅ የተማሩ ሰው ኖት ዶክተር ኖት ዮናስ በአሳንበሪ ሆድ ውስጥ ሶስት ቀን አደረ የሚለውን ያምናሉ ያላቸው መጽሐፍ ቅዱስ አሳንበሪ በዮናስ ሆድ ውስጥ ሶስት ቀን አደረ ቢለኝ ይቀበላሉ አሉት ቃሉን እናምነዋል ይሄ ቃል ሰማይና ምድርን ያጸናቃሉ ይሄ ቃል እንደ ሰው ፍልስፍና በየአመቱ የሚለዋወጥ አንዱ ፍልስፍናን አንዱ እየሰረዘው በአንዱ ምርምር ላይ አንዱ እየቆመ በአንዱ ሽልማት ላይ አንዱ በጭቃግሩ እየቆመ አይደለም ይሄ ቃል የጸና ቃል ነው የእግዚአብሔርን ቃል ማመን አለብን እግዚአብሔር ላለባችሁና ለሚኖርባችሁ ችግር ከቃሉ በላይ መፍትሄ ላከላችሁ የሰው ልጅ መደበኛ መታከሚያው ተአምር አይደለም ቃሉ ነው የሰው ልጅ መደበኛ መታከሚያው ተአምር አይደለም ቃሉ ነው ተአምር አንዳንድ ጊዜ ለአንዳንድ ሰዎች የሚደረገው መደበኛው የእግዚአብሔር የህክምና እቃው ቃሉ ነው በዚያን ጊዜ በምኩራባቸው እርኩስ መንፈስ ያለው ሰው ነበረ እርሱም የናዝሬቱ ኢየሱስ ሆይ ከአንተ ጋር ምን ልታጠፋን መጣህን ማን እንደሆን ካውቅ ያለው የእግዚአብሔር ቅዱሱ ብሎ ጮኸ በሌላ ስፍራ ላይ አጋንንት የሚያምናሉ ይንቀጠቀጣሉ ይላል አጋንንት ስለ እግዚአብሔር የእውቀት ችግር የለባቸው አጋንንት ሀለተ እግዚአብሔርን አይክዱም በእግዚአብሔር መኖሪያ ያምናሉ አጋንንት ግን ላለው እግዚአብሔር አይገዙ ያጋንንት ትልቁ ችግሩ የሚኖር እምነት የላቸው የተናገረው ሁሉ እውነት ነው ጌታ ግን እሰይ ሲተናገር የዮሴፍ ልጅ የሚሉኛል ንገራቸው አላለም አጋንንት እውነት ቢናገርም አላማው ሀሰት ስለሆነ ምስክርነት ተቀባይነት የለው ዛሬ ሰባኪው ስንቱ ሊክ የሚናገርበት መድረክ አቶ በየቴሌቪዥን ጣቢያው አጋንንት አስተማሪ ሆኗል አጋንንት ያለበት የሚባለው አንተ እያለህ መኖር አጋተን ይላል እስቲ እኔ እያለሁ ይላል ደግሞ ድገምልኝ ነው አዎ አንተ እያለህ መኖር ያጠን ይላል ሰው ጠፍቶ የአጋንንት ቃለ ምልልስ ውስጥ ያለ አገልጋይ ጠፍቶ አጋንንት ሰውን እየሰፈኩን ያሉት እግዚአብሔር ይቅር ይበለን እንዲህ ሰው እግዚአብሔርን ለመበደል ስጋውን ይሻረክ እንዴት ጋር ሽርክና ይሰራል ወገኖቼ ኢየሱስም ዝም በል ከእርሱ ውጣ ብሎ ገሰጸው ካጋንንት ጋር ቃለ ምልልስ አይካሄድም ይሄ በነቢያት አልነበረም በሐዋርያት አልነበረም በሊቃውንት ዘመን አልነበረም በዘመነ ቤተክርስቲያን በታሪክ አልነበረም ያለፉት ሰላሳ ዓመት ታሪክ የወለደው ነው ከኢህአዲግ ጋ ይገባነ ገ ነው እማናውቀው ነው አዝናለው በአደባባይ ላይ የሚቆሙት ሴቶች እህቶቻችን በአደባባይ ላይ የሚቆሙት ወንድሞቻችን የአንድን ሰው የአንድን ሰው ዝና ለማግነን ተብሎ የሺ ሰው ዝና ይፈርሳል የአንድን ሰው ዝና ለማግነን የሺ ሰው ዝና ይፈራርሳል እነህ ሰዎች ከዛ በኋላ እንዴት ብለው ነው በሰው ፊት የሚቆሙት እኔ የማምነው ጌታ አዋርዶ የሚያድን ጌታ አይደለም ጋርዶ የሚፈውስ አምላክ ነው እኔ ሐኪሜ በር ዘግቶ ነው የሚያክመኝ የስነ ልቡን አማካሪያችሁ በር ዘግቶ ነው የሚያክማችሁ መንፈሳዊ ሰው ከዚያ ያንሳል የለም ቤቱ ባለቤት የለው ማያችሁ ባለቤት የለው የመንግስት ቤት ብትሄዱ አለቃ አለ በቤተክርስቲያን አለቃ የለም ሁሉ ያሻውን የሚያደርግበት ዘበነ መሳፍንት ነው እርኩስ መንፈሱም አንፈራገጠውና በታላቅ ድምፅ ጮሆ ከእርሱ ወጣ ሁሉም ይህ ምንድር ነው በስልጣን እርኩሳን መናፍስትን ያዛል እነርሱም ይታዘዙለታልና ይህ አዲስ ትምህርት ምንድን ነው ብለው እስኪ ጠያይቁ ድረስ አደነቁ በትምህርቱ ስልጣን በስልጣን ያስተምር ነበረ በስልጣን አጋንንትን ያውጣ ነበረ ተደነቁ ዝናውም ወዲያው በየስፍራው ወደ ገሊላ ዙሪያ ሁሉ ወጣ ጌታችን ኢየሱስ ክርስቶስ በገሊላ አገልግሎቱን ጀመረ ገሊላ የሁሉ መኖሪያ ነበረች ገሊላ ከአህዛብ ወገን የሆኑ ከአይሁድ ወገን የሆኑ ተስማምተው የሚኖሩባት ከተማ ነበረች ጌታ ከለዘብተኞቹ ከእነርሱን አገልግሎት ነው የጀመረው ከዛ በኋላ ወደ ታች ደግሞ ወደ ኃይለኞች ወደ ፅንፈኞቹ ወደ ይሁዳ ወደ ደቡብ ወረደ ግን መጨረሻው ሞት ነው የሆነው አገልግሎታችሁን ሁል ከጠንካሮቹ ከፅንፈኞቹ አይደለም መጀመር እነሱ ላይ ጉልበት ከጨረሳችሁ ገራሞቹ ላይ አደርሱ ከገራሞቹ መጀመር ከዛ ደግሞ ወደ እምቢተኞቹ ጌታ ልበሰፊ የሆኑ ሰዎችን ብቻ አይደለም ልበሰፊ ከተማን የሚወዳል ገሊላን የወደዳት ለዚህ ነው የሁሉ መኖሪያ ነበረች የሁሉ አንድ ቃል ልጨምርና ልጨርስ ይህ ዓለም የሰው ልጆች መኖሪያ ነው በዚህ ዓለም ላይ አራዊትም እንስሳትም እጽዋትም የመኖር መብት አላቸው አለም የሃይማኖት ቤት አይደለችው። የሰው ልጆች ቤት ናት አለም የእስልምና ዓለም የክርስትና አይደለችም አለም የሰው ልጆች ናት የሰማይና የምድር ባለቤት እሚክዱት እንኳ በምድር ላይ እንዲኖሩ ፈቅዷል እሱ የነጻነት አምላክ ነው እስኪያውቁት ድረስ የሚታገዝ አምላክ ነው እንደኔ ያላመነ ሰው በአገር በምድሩ አይኑር ካላችሁ ክርስቲያን የላችሁም መብትም የላችሁ ዓለም የሰው ልጆች ነች የሃይማኖተኞች አይደለችም በዚህ ዓለም ላይ አራዊትም የመኖር መብት አላቸው እንስሳትም የመኖር መብት አላቸው እፅዋትም የመኖር መብት አላቸው አለም የጋራ ቤታችን ናት አንዱ የሚያስወጣባት አንዱ የሚቀመጥባት አይደለችም አለም የጋራ ቤታችን ናት እግዚአብሔር በሰጠን ምድር ላይ ወገኖቼ ለፀሐዩ ሳንከፍል ለነፋሱ ሳንመነዝር በነፃ እየኖርን ያለ ነው ህይወትን በነፃ ተቀብለን ያለ ነው በፍቅር መኖር አለብን እሚጠብ ምድር የለም እሚጠብ አመል ነው ያለው አቤልና ቃይል በምድር ላይ በነበሩበት ዘመን የህዝብ ቆጠራ ቢካሄድ አራት ሰው የነበረው ግን ለአራት ሰው ጠበባቸው ምድር ጠበባቸው ዛሬ ለ ቢሊዮን ህዝብ ያልጠበበች ምድር ለአራት ሰው ጠበበ ስለዚህ ትልቁ ችግራችን ጎረቤታችን አይደለም አመላችን ነው ያጣበበን ጎረቤታችን አይደለም ያጣበበን ስደተኛው አይደለም ያጣበበን ከሌላ ሀገር የሚመጣው አይደለም ያጣበበን ልባችን ነው ጠባያችን ነው እግዚአብሔርን አለመፍራታችን ነው ያድር የሰው ልጆች ናት ልበ ሰፊ ልንሆን ይገባናል እግዚአብሔር የልብ ስፋትን ያድለን አምላካችን እናመሰግንሃለን ቅዱስ ጌታ ከፍ ከፍ እናደርግሃለን እንዳንተ ብርሃን እንዳንተ ህይወት እንዳንተ እውነት እንዳንተ ሰላም እንዳንተ እንዳበራ የሚኖር ማንም የለም እናመሰግንሃለን እንደ ቸርነት ሀገራችን ኢትዮጵያን ባካ አስባት የመዳኗ የማረፏ ዘበን ቅርብ ይሁን በዚች ሰዓት ጌታዊ በረሃብ የሚረግፉ ወገኖች አሉ በዚህ ሰዓት ከተማቸው መንደራቸው ሁሉ በጦርነት የሚቃጠልባቸው መንቀሳቀስ መዘዋወር ያልቻሉ ብዙ ወገኖች አሉ እባክ ሰላም ለኢትዮጵያ ይሁን ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ምድሪቱን እባክህን በሰላምህ ባርካት ጌታዊ ሰፊ ምድር ነው የተቀበል ነው ያጣበበን አመል ነው እባክህ ወደ ልቦናችን መልሰን ምን እየሰራን እንደሆነ እንኳን አውቅም ጌታ እግዚአብሔር ሆይ የቸርነት አምላክ እግዚአብሔር ሆይ አንተ ለፈጠርከው አንተ ራራ እንጂ እኛስጨክነናል አንተ ለሞት ክለት አንተ እዘን እንጂ እኛስ ክፉ ሆነናል እባክህ ህዝብህን አድን እባክህን ርስትህን ባርክ ለሀገራችን ለኢትዮጵያ ለሚመሯት ሁሉ ያንተን ብርሃን ያንተን ማስተዋል ያንተን ሰማያዊ ቤቱ ላክ ሰላማዊ ዘመን እዘዝልን በሰማነው ቃል ሕይወታችንን ኑሯችንን አብጀው በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባል ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን